አትገባም አሉኝ ቤተ ሰማይ ባዩማኖ በሉኝ ማያቅ ሰማይ እኔ አላቅም እንዴ ያኔን ጉዳይ ንግግሬኔ ካለው ላይ አይ ማነው ምረት ሳቆመው ሰው የሆነ መተላለፉን ሳተውለት ዛሬን ያየ ደሞ ምን ጣለብኝ ልብሽ ቤቴን ማን በክፋየብኝ እስካሁን ጊዜ ድረስ ዊድ ተጠቀማለሁ ጠጣለሁ አጨሳለሁ አንተ ጋር ይሁን ወጣት ቃላብ በፊት ገጹ ላይና በጸግሩ ላይ የሚያሳያቸው የቀለም ለውጦች ብዙዎችን ያነጋገረ ይገኛል የትልቅ ጸጋ ነው ከኔ በላይ ያቃሉ ዘፋኛ ያፍቅርም ከየሲት ጋር ነው ዚሉ ማለት ይከብደኛል እነሱን አትስሚያቸው ግን ፍቅርና ዜማን ምን አገናኛቸው ጤና ይስጥልኝ ክብራትና ክብራን የተወደዳችሁ የአውታር ቲዩብ ተከታታዮቻችን በእያላችሁበት ያለም ዙሪያ ብዙ ሰላም ይብዛላችሁ ጌለቱን መረጃዎች ይዤላችሁ ቀርብ ያለው ከመረጃዎቻችን ጋር አብራችሁን እንድትቆዩ ጋብዛለሁ ቪዲዮውን ስትጀምሩ ላይክ በማድረግ ጀምሩ መልካም ቆይታ ይሁንላችሁ በዓለማችን የሚታዩና የሚሰሙ ኩነቶች እጅግ አስኪና አሰቃቂ መሆን ከጀመሩ ረጅም ጊዜያትን ወስደዋል በተለይ ደግሞ ከምዕራባውያን ተጨልፎ የመጣው የግብረሰዶም ምርኩሰት አጠቃላይ ዓለምን እያመሳተ ነው ማለት ይቻላል ይህ ሰይጣናዊ ሴራ በሀገራችንም ጭምር በአደባባይ በየማህበራዊ ሚዲያው ራሶቻቸውን ገልጠው በሚፈጽሙትና ሌሎችንም በዚያስ ከፍና ፍጹም ኃጢአት በሆነው የግብረሰዶም ተግባር በሚገልጡት ግለሰቦች እየተስተዋለ ይገኛል ምንም እንኳን በአደባባይ ወጥተው ራሶቻቸውን ከገለጡት ውጪ በየሆቴሉ በየመሸታ ቤቱ በየግል መኖሪያ ቤቶችና በተለያዩ የእምነት ተቋማት ውስጥ በድብቅና ምስጢራዊ በሆነ መንገድ ራሶቻቸውን ደብቀው በዚህ በጥልቁ ምስጢራዊ በሆነ ሴራና እርኩሰት ተጠምደው የሚባዘኑትን ቤቱ ይቁጠረው የሚፈጽሙት ተግባር በእግዚአብሔር ቃልም ሆነ በሰባዊ እይታ እጅግ አስነዋሪና አሰቃቂ ተግባር ከመሆኑ ባሻገር ሰውነትን የሚያሳጣና ከእንስሳነት እንኳን የማያስመድብ ከጥልቁ የተሰጠ ኢ ፍጥረታዊ ተግባር መሆኑ የታወቀ ነው እኛም ከዚህ ቀደም እንዳጋራናችሁ ይህ እጅግ አስጸያፊው ግብረሰዶማዊነት ወደ የቤተ እምነቶቹ ዘልቆ በዘማሪዎችና በአገልጋዮች ዘንድ እየተፈጸመ ስናይና ስንሰማ ያለንበትን ጊዜና ሁኔታ እንድንፈትሽና ቸልተኝነታችንንና ግዴለሽነታችንን ገሸሽ አድርገን እንድንነቃ የማንቂያ ደውሉ ከመቼውም ጊዜ በላይ በጆሮአችን እያስተጋባ እንዳለ ማወቅ ይኖርብናል በከዚህ ቀደሙ መረጃችን በቤተ ክርስቲያን ያደገውና በዚያም ሳለ በዘማሪነቱ የታወቀው ፋሪስ ገዛሃኝ በአሁኑ ጊዜ ላይ የግብረሰዶም አምባሳደር በመሆን በተመሳሳይ ጾታ መጣመርንና መንፈሳዊነትን በማዋሃድ ማገልገል እንችላለን በማለት በክርስቶስ ደም የዳነንና የተዋጀን ክርስቲያን በማታለል ለባህርያቸው የማይገባቸውንና እግዚአብሔርን የሚያሳዝነውን ተግባር ክርስቲያኑ እንዲፈጽም ግብዣን ማቅረቡ የሚዘነጋ አይደለም በጊዜውም ፋሪስ እንደተናከረው መንፈሳዊ መሆናችን ግብረሰዶማዊ ከመሆን አያግደንም ራሳችንን ብቻ መቀበል ነው ዋናው የሚያስፈልገን በማለት በየማህበራዊ ሚዲያዎቹ የኃጢአትና የእርኩሰት ጥሪውን ማስተላለፉም ይታወሳል አሁን ደግሞ ከዚህ ቀደም በአዲስ ኪዳን ካህናት ቤተ ክርስቲያን በመልካም ወጣት የትምህርትና የሥልጠና መርሃ ግብር ላይ በመሳተፍ ከብዙዎች የሕይወት ምስክርነት ተካፍሎ የራሱንም የሕይወት ምስክርነት አካፍሎ እንዲያውም ዘምሮ ሕይወቴ ተቀይሯል በማለት የተናገረ ወጣት ቃላብ በአሁኑ ሰዓት በግል መገናኛ ትስስር ገጹ ላይ የተለያዩ የዓለም ዘፈኖችን እየዘፈነና የተለያዩ ተግባራትን ሲፈጽም ተስተውሏል ይህ ወጣት እንግዲህ በመልካም ወጣት የምስክርነት ጊዜ ላይ በተለያዩ ሱሶች ውስጥ እንደደበረና ከዚያም ለመውጣት እንደተቸገረ ተናግሮ በጊዜውም ሕይወቱን ከጌታ ጋር ለማስተካከል ቃል ገብቶም ነበረ እንደዚሁም በዝማሬ ጸጋው ብዙዎችም ስለሱ እግዚአብሔርን አመስግነዋል እስቲ ምስክርነቱን ለአንዳፍታ ተከታትለን እንመለስ ያረኳት ነገር በጣም ይከብዳል ላይምሮም ማለት ነው አቢዩዝ አድርጌያታለሁ ሜንታሊም ፊዚካሊም ሴክሹአሊም እና በቃ ከኔ ጋር ኦራል ሴክስ እንድታረግ ፎርስ አረጋት ነበረ አመታት ነበረ ምናምን ከሰው አልሰርቅም ከቤትም አልነካም ምንም ነገር አልነካም እና ያ ነገር
እኔም በጣም ጉዳኝ እና የሆነ ሰዓት ላይ ሳላቆ ራሴን ሱስ ውስጥ አገኘሁት ማለት ነው። እስካሁንዋ ደቂቃ ድረስ እስካሁንዋ ጊዜ ድረስ በኪሴ ይዤ የምጠቀመው ነገር የትም ቦታ ሲሄድ እጠቀማለሁ። ቤት ውስጥ ማንም ሰው አይናገረኝም፣ ቁጭ ብዬ እጠቀማለሁ። ስነ ምግባሬ ክፉ አይደለም፣ አልሰርቅም፣ ምንም እንደዚህ አይነት ነገር የለብኝም። ግን ያ ነገር ነበር የሚጎዳኝ እና እሷንም ይቅርታ ብያት አሁን በዚህ ዓመት ቤት መታለች እኛ ጋር። ያው እንግዲህ የክፋት ከዚህ በላይ ክፉነት የለም። ልክ አንተ እንዳልከው ነው፣ ሰይጣን የቱ ጋር ውሸቱን መስራት እንደሚችል ያውቅበታል። እና ብዙ ሰው በዛ ነበር የሚያቀኝ እኔን። እና እስካሁኗ ጊዜ ድረስ ዊድ እጠቀማለሁ፣ ጠጣለሁ፣ አጨሳለሁ። አሁን በቃኝ ነው በቃ። አንተ ጋር ይሁን ማነው ምረት ሳቆመው ሰው የሆነ ተላለፉን ሳተውለት ዛሬ ሊያየ እጅ በእጅ ብትቀጣው ማን ሊቆማል? ምስክር ነኝ ምረት ለኔ ተስ ማነው ምረት ሳቆመው ሰው የሆነ መተላለፉን ሳተውለት ዛሬ ሊያየ እጅ በእጅ ብትቀጣው ማን ሊቆማል? ምስክር ነኝ ምረት ለኔ በስቷል። እንደተከታተላችሁት ይህ ወጣት ቃላብ በአሁኑ ጊዜ ላይ በዘፈን ስራዎቹና በተለያዩ ኢ መንፈሳዊ በሆኑ ተግባራት ላይ ተሰማርተው ያዩት በርካቶች ስለሱ ወደ እግዚአብሔር ልመናቸውንና ምልጃዎቻቸውን አሰምተዋል፣ እያሰሙም ይገኛሉ። ወጣት ቃላብ በፊት ገጹ ላይና በጸጉሩ ላይ የሚያሳያቸውም የቀለም ለውጦች ብዙዎችን እያነጋገረ ይገኛል። ምክንያቱም የሚጠቀማቸው የገጽ ቅቦችና የጸጉር ቀለሞች ሴትን ስለሚያስመስሉት ይህ ወጣት ወንድነቱን የጠላና ሴት መሆንን የሚሻ ነው በማለት በነጮቹ ትራንስጀንደር ብለው በሚጠሩት አካሄድ ወንዶችም ሆኑ ሴቶች የተፈጥሮ ጾታቸውን መቀበል ስላልፈለጉ ሴቶች ወንዶች እንዲሆኑ፣ ወንዶች ደግሞ ወደ ሴትነት እንዲቀየሩ የሚደረግበት ተግባር ነው። ይህ ወጣት በዚህ አይነቱ መሻት ውስጥ መሆኑን የሚጠረጥሩም ጥቂቶች አይደሉም። ለማንኛውም እንግዲህ የወጣት ቃላብ በግል መገናኛ የሚለቃቸውን የተለያዩ ተንቀሳቃሽ ምስሎችን ተከታትለን እንመለስ። አሁን የኔ አሟሟት አሟሟት ነው ወይ ጉች ጉች አለ ጡት አንድም ቀን ሳላይ አንድም ቀን ሳላይ አንድም ቀን ሳላይ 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 አይ ደሞ ደሞ ምን ታለብኝ ልብሽ ቤቴን ማን በክፋየብኝ ልጆችሽ አለሜ ያውን በዚህ ዘመን ባርስት ይጣላሉ ቢሉኝ እንደልመን ልጆችሽ አለሜ ያውን በዚህ ዘመን ባርስት ይጣላሉ ቢሉኝ እንደልመን ያልሽኝ ናትርሽ ተያስቢበት መቼም ፍርድ አውቅም ሲያዝናት አንገት ያልሽኝ ናትርሽ ተያስቢበት መቼም ፍርድ አውቅም ሲያዝናት አንገት አትገባም አሉኝ ቤተ ሰማይ ባዩማኖ በሉኝ ማያክ ሰማይ እኔ አላቅም እንዴ የኔን ጉዳይ ንግግሬኔ ካለው ላይ አይ One love One heart Let's get together and feel alright Hear the children crying Hear the children crying One heart Saying give thanks and praise to the Lord And I will feel alright Saying let's get together and feel alright
they mop past all their dirty remarks. One love. There is one question I really love to ask. One love. Is there a place for the hopeless sinner who has hurt all mankind just to save his own believers? ይህ ጉዳይ እንግዲህ በሀገራችን ከመቼውም ጊዜ በላይ እየተበራከተ ይገኛል። የቤተ ክርስቲያናትም አገልግሎት የቤተ ክርስቲያንም አገልጋዮች እነዚህን ጉዳዮች ከመውገዝና ከመቃወም ገሸሻሉ ይመስላሉ። ጉዳዩን ጉዳይ ብሎም በግል ተነሳሽነት የሚንቀሳቀሱ ጥቂት ግለሰቦች ቢኖሩም በተቃውም ደረጃ ከገርበሰደውምና በመሰል ተግባራት ላይ የተሰማሩ በየቤተ እምነቱ የተቀመጡ ሰዎችን እነተን በመግለጥና በመጸለይ እንዲሁም መንሰዮንና ምንጩን በማወቅ ከዚህ አስነዋሪ ህይወት ወጥተው ትክክለኛውን ክርስቲያናዊ ህይወት እንዲቀምሱ የድርሻቸውን ቢወጡና ሁሉም ማህበረሰብ የበኩሉን ኃላፊነት በመወጣት የተሻለ ነገን ከእግዚአብሔር ጋር እንፈጥራለን እንላለን። ስለተከታተላችሁን እናመሰግናለን። ክብራትና ክብራን የተወደዳችሁ የአውታር ቲዩብ ተከታታዮቻችን ለለቱ ያዘጋጀንላችሁ የለቱ መረጃ ይሄንን ይመስላል። በሌሎች መረጃዎች እስክንገናኝ ድረስ በያላችሁበት የዓለም ዙሪያ ብዙ ሰላም ይብዛላችሁ።